ጤና ይስጥልኝ ከኛ ጋር ስለሆናችሁ እጅግ አመሰግናለሁ። ሄኒ ዞላ እንደምን አላችሁ? ሰላም ሰላም፣ እንኳን ደህና ቆየን መዝሙረ። በጣም ቴንክ ዩ ሶ ማች በፕሮግራም ስለጋበዝከን በጣም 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 እናመሰግናለን። ዞላ ተናገሪ። እሺ፣ በጣም ነው የምናመሰግነው መዝሙረ። ያው እንግዲህ እኔ ዘና ነው የሚባላለው ዞላ የተፋነ ስፖርት ማህበር አመሳሪ ነው። እጅግ አመሰግናለሁ በዚህ ፕሮግራም ላይ በኤምቢዲ ስፖርት ኒውስ ላይ ጊዜያችሁን በሙሉ አጣባችሁ። እንዲሁም ሄነሪ ከእስራኤል ሀገር በአሁን ሰዓት ያለው የቴዲ አፍሮ ዝግጅት ላይ ያስተባበርኩን ያለው እና በጣም እጅግ አመሰግናለሁ። ካለች ጊዜ ውስጥ ስለወሰድኩብህ በጣም እጅግ አመሰግናለሁ ሄኒ። ወደ ዋናው ሀሳባችን ስንገባ ተስፋ ስፖርት ውድድር የውድድር ተዘጋጁ። መጀመሪያ እንዴት አነሳሳችሁ? እስቲ ያንን እስቲ ለተመልካቾቻችን መጀመሪያ ለመግለጽ የዛሬ 11 ዓመት አካባቢ መሰለኝ። ዞላ ዞላ በተለይ ዞላ በዚህ እንትን ላይ ሲጀምር ጀምሮ እሱ ነው ይህንን ፕሮጀክት ሀ ብሎ የጀመረው እና በደንብ እሱ ማብራሪያ ይስጥበት እና ከዛ ተመልሼ እመጣለሁ። ያው ምንድነው፣ አመሰግናለሁ። ተስፋ ለስፖርት ማህበር ያው ኦልሬዲ የተመሰረተው ከዚህ በፊት ኳስ ተጫውተው ባለፈው በናሽናል ደረጃ ተጫውተው ባለፈው ልጆች ነው የተመሰረተው በ35 ሜዳ ላይ 1999 አካባቢ የተመሰረተው ማህበሩ ማህበር ህጋዊ የሆነ ህጋዊነት መብቱን ያገኘው ማለት ነው። ይሄ ውድድር ግን ሲደረግ 11ኛ ዓመት ነው። 11ኛ ዓመቱ ማለት ያው 35 ሜዳ ይታወቃል። መዳይት መብራቱ ከዚህ በፊት በናሽናል ብዙ ያገለገሉ መመስገን መባሽ ሊያስማሙ የሚያፈራ ሜዳ ነው እና እዛ ሜዳ ላይ ነው ልዱ የሚደረገው። ዛሬ 11 ዓመት ሲጀመር ያው ይህንን ሀሳብ አምጥቼ ከአንድ ጓደኛዬ ጋር ሆነን በአስር ሰዎች ነው የጀመርነው። አስር ሰዎች እንረዳ ግን የምንረዳበት መንገድ ምን ሊሆን ይሻላል፣ ገንዘብ እናገኝበት ነገር ለሚ ኦልሬዲ እግር ኳስ ነው ለሁሉም ነገር። አብዛኛው ኢትዮጵያ ውስጥ ያው የእኛ ህዝብ በሀገራችንም ደረጃ እግር ኳስ ህዝቡ የሚወደው እና ያለበት ነበር እንትን ባይሆንም የሚጠቀን ባይሆንም ኦልሬዲ ተወዳጁ እግር ኳስ ስለሆነ በእግር ኳስ ለምን አናደርግም በሚል በእግር ኳስ ጀመርን እና በእግር ኳስ ውድድር አድርገን ነው አስር ሰዎች የረዳ ነው። ከዛ በኋላ ያው እያለ እጅግ አመሰግናለሁ ዘላለም በቀለ፣ የተስፋ ስፖርት ዋና አስተባባሪ፣ ውድድሩን አዘጋጅ። አያለው ውድድሮቹን እጅግ በጣም በደማቅ ሁኔታ ብዙ ኢትዮጵያ ላይ በእግር ኳሱ በክለቦችም በብሔራዊ ቡድንም አስተዋጽኦ ያደረጉ ልጆች በአሁን ሰዓት በዛ በተስፋ ስፖርት ውድድር ላይ ያደሩ ነው። እንደው የዚህ አላማውና ግቡ እስከ መጨረሻ ምን ይሆናል ብታስባለህ ዘለኝ? አዎ፣ ምን መሰለህ፣ ያው እኛ በአብዛኛው ጊዜ መሰለህ አላማችን አንደኛ ኦልሬዲ ሰው ብዙ እግር ኳስ የሚወድ ሰው እዚህ ጋር መተህ ብታየው በጣም ነው የሚያሳዝነው። በተለይ አሁን ላይ አዲስ አበባ ላይ ኳስም ስለሌለ በዘንድሮ ዓመት ደግሞ ያሉት እነዚህ ቡድኖች ትልቅ የጤና ቡድኖች አዲስ አበባ ላይ ያሉ አገሮች ሌላ የአፍሪካንስ ሻላ የአዲስ ሚባል ሌላ ቡድና ስታዲየም ዙሪያ የሚባሉ በዚህ ትልልቅ ተጫዋቾችን የያዙ የቀድሞ ተጫዋቾች እንደዚህ ሰዎች የሚያደንቃቸው ብዙ በብዙ ሀገራቸው ብዙ የሰሩ እግር ኳስ ተጫዋቾች ያሉበት ውድድር ነው እና ያን ምንድን ነው እነዚህ ልጆች በርቀት ያያቸው የነበረ ሰው እዚህ በቅርብ እንዲያያቸው ያላቸው ነገር አውጥተው እዚህ ሜዳ ላይ አንደኛ እሱ፣ ሁለተኛ ደግሞ ዋናው ነገር ምንድነው እግር ኳስ ቅድምም ብያለሁ፣ እግር ኳስ ትልቅ ነገር ነው ለሁሉም ነገር። ማንም ሰው በእግር ኳስ መጣ በእግር ኳስ እኛ ሀገር ምንም አልተሰራበት። ለምሳሌ እኛ እዚህ ጋር የሰራንበት 388 ሰዎች ተናግረናል ብያለሁ። አንደኛ እነዚህን ሰዎች እኛ ብቻ አረፍተነው አንችልም። በእርግጥ ዞላ አሁን አካባቢ ላይ ልንሄድ እንችላለን ወይ ተቋረጠ? ኦኬ ቀጥ። ሻላ ሜዳ ላይ ልንሄድ እንችላለን። እነዚህን የእኛን ሀገር
በእኛ በሀገራችን እግር ኳስ ደረጃ የምንወዳቸው ትልቅ የሆኑ ተጫዋቾችን እኛ ሜዳ ላይ አምጥተን ለህዝቡ ማሳየት ያደንቃቸው የወዳቸው የነበሩ ሰዎች ያሉበት ሁኔታ እንዲያ ከዛ ደግሞ ህጻናቶች አሉ ሜዳው ላይ የሚውሉ ሜዳው ላይ የሚጫወቱ የእኛ ማህበር የሚያሰለጥናቸው ህጻናቶች አሉ። ወደ 200 ምናምን ህጻናት አሉ፣ ህጻናቶች አሉ። እነዛ ደግሞ እና ሬጋን እነሳኔ ክልስን ቢኒያም በላይ እነ ባይሉሳ ምን በቃ ማት ማቸውን በጠራለ አልጨረሱ አይበቃኝም ሰዓቱ። እነዚህ ልጆች እያዩ እንዳሉ ኢትዮጵያን ተጫዋቾች ምን አይነት ተጫዋቾች እንደነበሩ እያዩ ምን አይነት ታለንት እንዳላቸው አቅም እንዳላቸው እያዩ እንዲያድጉ ከዛም በተረፈ ደግሞ ህዝቡንም ወደ አንድ የእግር ኳሱን ሰው ለምሳሌ እኛ ጋር በጤና ቡድንም ትንሽ የትክክል ምናምናምኖች ነገሮች አሉ እና ያን ነገር ለመፍጠር በአንድ ላይ ሆነ ገብቷል። እንደዚህ ትልልቅ ጤና ቡድኖች አቅም አላቸው። ሁሉም ቡድን ላይ ሌላ ፖለቲካሎች ካፕተን ስለዚህ እያንዳንዱ ፐርሰናል እንደዚህ ነው ደግሞ አቅም ያላቸው ሰዎች አሉ። እነዛን ሰዎች ወደ አንድ ቦታ እያመጣ ለምሳሌ ዘንድሮ ይህን ነገር አይቷላ ለሚቀጥለው ደግሞ አንድ ሆነ ሲተረገዳተ አንድ ነገር ላይ የሚደርስበት በእግር ኳሱ ይትናና ሜዳዎችን የተሻሉ እያደረጉት መሄድ ለምሳሌ አሁን የተጫወትን በሜዳ እያየው ሜዳ ላይ አዲስ አበባ ላይ ካሉት ሜዳዎች የሚሻል የሚባል አለ የሻለ ሜዳ አለ ጥሩ የሚባሉት እነዚህ ሜዳዎች እያተወሰኑ የምንሄድበት ህፃናቶችን የምንቀጥበት ሰዎችን የምንረዳበት ይህ ውድድር ሰዎችን መርዳት ይቻላል። ለምሳሌ የእኛን ሀገር ሌጀንዶችን እኛ በአቅማችን በቃ የኛ ሀገር ባለውለታችን የእግር ኳሱን ባለውለታ የምንላቸውን ሰዎች እየመረጥን በአመት ሁለት ጊዜ እንሸለማለን፣ እውቅና እንሰጣለን። ዋናው ነገር እኛ ምንድን እኛ የምንሰጣቸው ለእነዚህ ሰዎች ለህይወታቸው የሆነ ነገር ላይሆን ይችላል፣ ግን እንደምንወዳቸውና እንደምናከብራቸው እንኳን ማወቅ አለባቸው። ለሀገራችን እንደለፉ እንደምናቅላቸው ማወቅ ስላለባቸው እናከብራቸው። ከዚህ በፊት ሙሉዓለም ረጋሳ ዳዊት መብራቱን ከአሜሪካን መጥቶ ይህን ነገር አለና ዳዊት ደግሞ አጋጣሚ ያደገበት ሜዳ ነው። እኛ ደግሞ ታናና ሶስት ነን። ይህን ነገር ትልቅ ስንሰጠው እኔ ኦዲዮም አለኝ ልክላለሁ እና እነዚህ ልጆች በእኛ ተከብሮ ስንሰጣቸው ሳለቅሱ ስታይ ተደንግጣል። እነዚህ ልጆች ተደስተው ከኛ እጅ መቀበል ራሱ ለእኛ ክብር ሙሉዓለም ረጋሳ እንግዲህ ምን ያምን አይነት ጥፋት እንደሆነ ዳዊት መብራቱ የሚያስፋት እንደሆነ ለሀገራችን እኛ ሁሉም ለእግር ኳሱ ቅርብ ሰው ያውቀዋል እና እነዚህ ሰዎች እኛ ሰዎችን ማክበር ሰዎችን መርዳት በአንድ ላይ መሰባሰብ ከተቻለ ህጻናቶች ሆነ የተሻለ መንገድ መስራት የተሻሉ ወጣቶችን መፍጠር የተሻሉ እግር ኳስ ወጣቶችን መፍጠር ከዛም ደግሞ በእግር ኳሱ ህዝቡንም እያዝናና የተበቃ ህዝቡንም እያዝናና በእግር ኳሱ መርዳት ደግሞ አለብን መደገፍ አለብን ደግሞ የደገፍን የምንሄድበት እጅግ ደስ ይለኛል። ዘላለም በቀለ ሄነሪ ሄኖክ ከእናንተ ጋር ስለሆንኩኝ ሄኖክ ወደ አንተ እመለሳለሁ። በተስፋ ስፖርት ላይ የምትሰራቸው ስራዎች እና እንደውም በአዲስ አበባ የኤሮቢክ አሰልጣኝ ነህ። እንደው በዚህ ስፖርቱ ላይ እንደው ምን ያህል ጊዜ ነው ለኢትዮጵያ ላይ በአዲስ አበባ ውስጥ በኤሮቢክስ አሰልጣኝነት አንተን ያሳለፍከው? እሺ፣ ያው ሄኖክ ሄነሪ ይባላለሁ ብዙ ሰው በዛ ስለሚያውቀኝ ማለት ነው። ያው እኔ እንግዲህ እድሜን ሙሉ ያው ስፖርት ላይ ነው ያሳለፍኩት። እንግዲህ ያው ቅድምም ገልጸዋል አንተ፣ መጀመሪያ ከኳስ አቀባይነት ነው ሜዳ ቴኒስ መኮንኖች ክበብ ሜክሲኮ የተለያዩ ክለብ ኳስ በማቀበል ያው አድግ ያለው መኮንኖች ክበብ እንደምታውቀው እንግዲህ ብዙ ጊዜ በብሔራዊ ቡድን ደረጃ በእግር ኳሱም በሜዳ ቴኒሱም በተለያየ ነገር ብትሄድ እንደዚህ ኳስ አቀብለው የሚያድጉ ልጆች ናቸው ናሽናል ቲም ወክለው ሀገራቸውን ሁሉ ወክለው ራሳቸውንም ሀገራቸውንም የሚያሰሩት እና እኔም ያው እንደ ማንኛውም ኳስ እያቀበልኩ ነው ያደግኩት። ከዛ በሜዳ ቴኒስ ወጣት ቡድን ታዳጊ እና ብሔራዊ ቡድን ተጫዋች አለው። ያው ለሀገሬን በምስራቅ አፍሪካ 3 ብር እና 1 ወርቅ አምጥቻለሁ። ከዛም በኋላ እንግዲህ ክረምት ላይ ሲሆን ያው ቴኒስ ሜዳው ስለማይሰራ ወይ ወደ ሶሪ ይቅርታ፣ እንግዲህ ያው በጣም ስራ ላይ ነኝ ብያለሁ። በጣም ትልቅ እናሰናብታለን። ለዛ ነው ወደ አንተ የመጣሁት። እና ያው ከዛ በኋላ ከቴኒሱ በኋላ ሮክ ቦተም የሚባለው ለሰፈር አካባቢ የሚገኝ ጂምናዚየም እንዲሁ ቴኒስ ሜዳ እና ጂምናዚየም ነበረው። ክረምት ላይ ብዙ ጊዜ ቴኒሱ ዝናብ ስለሚጥል የጂም ኮርሶችን በዛው አጋጣሚ ወስጄ ወደ ጂም ገባሁኝ። ጂም በማገልገል ያው ከዛ ኤሮቢክስ
ጂም ኢንስትራክተር ሆንኩኝ ከዛ ኤሮቢክስ ገባሁኝ። በዚህ መልኩ ነው እንግዲህ ህይወቴን ያሳለፍኩት። በዚህ በተስፋ በዚህ ውድድር ላይ አሁን በምታየው 11 ዓመት ባስቆጠረው በተስፋ ስፖርት ውድድር ላይ ያው እንግዲህ እንደምታየው ብዙ ወገኖቻችን የተጎዱ አሉ። እነሱን ለመርዳት እነዚህ የምታያቸው 10 ቲሞች የተለያዩ የጤና ቲሞች ናቸው። ይህን ውድድር እኛ ስናዘጋጅ ዋናው ፐርፐዝሊ የመጀመሪያው የተጎዱ ወገኖቻችን የምንረዳበት ነው። ሁለተኛ ደግሞ ብዙ ተጫዋቾች ሀገራቸውን ያስጠሩ የሀገራቸውን ክብር ከፍ ያደረጉ ተጫዋቾች በአሁን ሰዓት ላይ አሁን ላይ ሰውኬ ምንም ችግር የለውም፣ ተጫዋቾች ጥሩ ገንዘብ ይከፈላቸዋል። ነገር ግን ከዛ በፊት በቆዩት ተጫዋቾች እድሜ ላይ የዛኔ ክፍያውም ጥሩ አልነበረም እና ህይወታቸውም ብዙ ያን ያህል የራሳቸውን ነገር ሊያሰራቸው የሚችል ነገር አላገኙም እና እነዚህ የጤና ቡድን ላይ ያሉት ተጫዋቾች ከተለያየ የጤና ቡድን ጋር አብረው ይጫወታሉ። እንዲሁም ደግሞ ከዚህ ጋር ተያይዞ ታውቅ እንደሆነ በአውሮፓ የሚደረጉ ውድድሮች አሉ። እንዲሁም በሰሜን አሜሪካ አንድ ሁለቴ ተሳትፏል የጤና ቡድን። አውሮፓ ላይ ደግሞ ያው እንደምታየው አሁን ውድድር ይደረጋል በየአመቱ እና ብዙ ተጫዋቾች በዚህ በጤና ቡድኑ ወደዛ ሄዳሉ። አሁንም ራሳቸውን ለውጠው ሰው ሀገር ላይ የሚኖሩ ከና አሸናፊ ግርማ፣ አሊ ረዲ፣ ዘላለም አለጣ፣ ነጌቱ ተሾመ እነዚህ የምታያቸው በናሽናል ቲም በወጣት ቡድን በታዳጊ በክለብ የተጫወቱ ሀገርን ይወክሉ ናቸው። እዚህ ሀገር ላይ ቢሆኑ እውነት ለመናገር ማንም ሰው ሀገሩን ይወዳል። ሁላችንም ሀገራችን ነው የምንወደው። ውጭ የሚኖር ሰው የተሻለ ህይወት ሲያገኝ ወደ ሀገሩ ተመልሶ አንድ ነገር ሰርቶ መኖር ነው የሚፈልገው፣ ቤተሰብ መሰርቶ እና ያው ኦፖርቹኒቲው በዚህ ሀገር ላይ ብዙ ስላልሆነ እነዚህ ተጫዋቾች እንግዲህ በዚህ የጤና ቡድን የመጣ ወደ ተለያየ ዓለማት ያደገ ሀገራት ሄደው ራሳቸውንም ለውጠው ቤተሰባቸውን ለውጠው አልፎ ተርፎ እንደገና እዚህ ለሚጫወቱ ህጻናቶች ኳስ አንዳንድ ነገርም እየላኩ ያው ዜጋቸውን ያበረታታሉ። የሚያድጉትን ነገ ሀገር የሚረከቡት እና እንዲህ አይነት ነገር የሚገኘው አብረ ስትሰባሰብ ነው። አይተ እንደሆነ አሁን አዲስ አበባ ላይ ምንም ኳስ በፊት ለምሳሌ እኛ ቀበሌ ልደታ ነው ልጅ ያደግኩት፣ ወደ 5 የእግር ኳስ ሜዳ ነበረው በትንሹ ማለት ነው። አሁን እርግጠኛ ነኝ አንድ ብትፈልግ አታገኝም። ስለዚህ አሁን ሜዳዎች ጠበዋል፣ የስፖርት ማዕከል የለም። ኮምፓውንዶች ይሰራሉ፣ ኮንዶሚኒየም መኖሪያ ምናምን ይኖራል ይሰራል። ግን በኮምፓውንድ ውስጥ ለምሳሌ አሁን የስፖርት ማዘውተሪያ የለም። አንዳንድ ነገሮች ህፃናቶች የሚያድጉበት እና አንዳንዴ ለትውልድ ስናስብ ትንሽ ራቅ አድርገን ብናስብ የተሻለ ነው የሚሆነው። ሰው ጤነኛ የሚሆነው ስፖርት ሲሰራ ነው። ስፖርት ሲያደርግ መዝናኛ ቦታዎች፣ የተለያዩ ጥሩ ጥሩ መዝናኛ ቦታዎች አሉ እና እነሱ ሲገነቡ ምን ሲሉ ነው ያው ሀገርን ህዝብን የምትቀይረው ትውልድን የምትቀይረው። እና በዚህ በተስፋ እንትን አሁን እኛ አንደኛ ተጫዋቾችን እንዳልኩ እናበረታታለን፣ ወደ አውሮፓም የሚሄዱበትን ኦፖርቹኒቲ እንፈጥራለን፣ ህይወታቸውን የሚያስተካክሉበት ነገር ማለት ነው። ሁለተኛ ይሄ ተበታትኖ ያለው ህብረተሰብ እኛ አንድነታችን በአንድነት ነው ያደግነው፣ አንድ ላይ ነው ያደግነው። ማህበራችን ማለት አስተዳደጋችን አንድ ላይ ነው። ይሄ የዚህ ብሔር ነው ይሄ እንደዚህ ነው ተብሎ አይደለም። ፖለቲካ ላወራ ፈልጌ ሳይሆን እኛ የኖርነውን ነገር ነው እዚህ ላይ አሁን እያሳየን ያለ ነው። ተጫዋቹ የሚገርም ውድድር ሲኖር የሚመጣው ህዝብ በቃ ማመን ያቅታል። እዚህ ላይ ከዚህ ጎን ለጎን ደግሞ ሰው ያለውን ነገር አዋጡ የተለያየ ነገር ለተጎዱ ወገኖች ያደርጋል። ይሄ በጣም ደስ የሚል የሚበረታታ ነው። ወደፊትም መቀጠል አለበት። እናንተም ውጭ ያላችሁት ይህን ተስፋ ለስፖርትን ከፍ አድርገን ብዙ የሚረዱ ሰዎች አሉ። የሚያሳዝነ ወደ 300 ምናምን ሰው ተራርቷል። እንዲሁም ደግሞ የተወሰኑ ልጆች የተወሰኑ ሰዎች ሳያገኙ ሄደው እንደገና ከኪስ ገንዘብ አውጥተን እስከ መስጠት ድረስ ደርሰናል። እና አትሊስት ወገኖቻችን መርዳት አለብን እኛ እስከቆምን ድረስ። ሌላውን ነገር አሩ ነው መዝመር በጣም ነው ስለጋበዝከኝ በጣም ደስ ብሎኛል። ግን ያለሁበት ነገር ትንሽ ምን እንደሆነ ቀድሜም ስለተናገርኩ ከታላቅ ይቅርታ ጋር ተፈቅዶልኝ በሌላ ጊዜ ብመጣና ቀሪውን ዞላ ቢነገር ደስ ይለኛል። እጅግ ደስ ይለኛል ሄኖክ፣ የአሁኑ የኤሮቢክ አሰልጣኝ እና የተስፋ ስፖርት ኮሚቴ አስተባባሪ፣ በጣም እጅግ አመሰግናለሁ። እንደው ቀረ የምትለውና እንደው በኤሮቢክሱ ላይ ምንድን ነው እንደው ቢሆንልኝ እንደዚህ ይሄን ሰርች አረካው የምትለው? በጣም በብዙ ቦታ ላይ የማስፖርቶችን አስፋልት ላይም በሁሉ በተለያየ ቦታ ላይ ተዘጋጃለ ተሰራለ። ይሄ ስፖርት ተስፋፍቶ በሁሉም በኢትዮጵያ ባሉት ክለቦች ውስጥ ሁሉ ቢሆን ብለ ትመኛለ? እንደው ምኞትህን ግለጽልኝና በቃ ሀሳብን ጨርስ።
እሺ አይ ምንም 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 ጥያቄ የለውም መዝሙር እኛ ሁላችንም ሐላፊዎች ነን እናልፋለን እናልፋለን እስካለን ድረስ ግን ጥሩ መልካም ነገር ማድረግ ይጠበቅብናል ለምሳሌ አሁን በመንግስትም ደረጃ ይሁን በትላልቅ ባለስልጣን ደረጃ የሚናገሩት ነገር ጤናማ ዜጋ ለመፍጠር ይላሉ ጤናማ ዜጋ ለመፍጠር የስፖርት ማዕከል ያስፈልጋል የቴኒስ ሜዳ ሊሆን ይችላል ቮሊቦል ሜዳ ሊሆን ይችላል እግር ኳስ ሜዳ ሊሆን ይችላል ጤናማ ዜጋን እናገኘው ከዛ መጻፍት ቤቶች አንዳንድ ውቀት የሚገኙባቸው ነገሮች መክፈት ያስፈልጋል ጤናማ ዜጋን እናገኝ ብለን ብቻ ዜናውን መናገር አይደለም ጤናማ ዜጋ ለመፍጠር እነዚህ ነገሮች የሚያስፈልጉ ከሆነ አሁን ላይ አይተ እንደሆነ መታየው ነው በአዲስ አበባ ላይ በተለይ ቴኒስ ሜዳ አሁን እኔ ያደኩበት ሜዳ ቴኒስ ነው ኒንጃ ከ10 በላይ ሜዳ ቴኒሶች ፈርሰዋል ወደፊት ማውን በቀርቡ እንኳን ሁለት ቴኒስ ሜዳዎች ፈርሰዋል አሁን ቀጣይነትም ይኖራል የሚል ነገር ነው ያያየን ያለነውና ማደግ እሱ አይደለም ለኔ እስከሚገባኝ ማለት ነው እኛ ሐላፊዎች ነን ብንቆይ የተወሰነ አመት ነው እዚህ ምድር ላይ ምንቆየው እንደዛ አይደለም ሀገር የሚገነባው እንደዛ አይደለም ለዛሬ ተብሎ አይደለም ለምሳሌ ከተወሰኑ ከአንድ አመት አካባቢ በፊት በወር አንዴ የተጀመረ የማስ ስፖርት በታከለ ጊዜ ማለት ነው ማኪና እንቀሳቀስም ቆሞ ማስ ስፖርት ነበር የተለያየ ኮምፓውንዶች እንዳልኩ ተሰርቷል ኮንዶሚኒየም ተሰርቷል በደንብ ማለት ነው ሀገራችን ላይ ጥሩ ነው ሰው መኖርያው ሲሰራለት በጣም ደስ ይላል ነገር ግን ያው የሚወለዱ ጻናቶች አሉ ወጣቶች አሉ እነዚህ ልጆች ስፖርት ማዘውተሪያ ከሌላቸው ወዴት ነው የሚሄዱት ጫት ቤት ነው የሚሄዱት ሺሻ ቤት ነው የሚሄዱት ተገላቢጦሽ እኮ ነው የኛ ሀገር ህይወት በጣም ያሳዝናል እና አሁንም ይሄ በየኮምፓውንዱ ለምሳሌ ጎተራ ኮንዶሚኒየም ነው ያደኩበት ምኖርበት ነው አለ እኔ ያሰራው ነው ሌሎች ደግሞ ባለሙያዎች 2 3 ይኖራሉ እዛ ላይ በሳምንት አንዳንዴ ቢደርሰን በሳምንት አንዳንዴ በሰራ 3ታችን 3 በቃ እኔ በሳምንት አንዴ ነው የሚደርሰን እዛ ህብረተሰቡ በሳምንት 3 ቀን ያካል ብቃት እንቅስቃሴ በሚመቸው ጊዜ ያረጋል ማለት ነው ጤናማ እንዲሆኑ ታረጋለ ከተለያዩ በሽታዎች ከዚህ ባሻገር ደግሞ ምንድነው ህብረተሰቡ አይ በቃ አንድነትን ትፈጥራለ እኛ በፍጹም እርግጠኛውን የምነግር በየትኛውም መንገድ ኢትዮጵያኖች ተለያይተን የምንለያይ ሰዎች አይደለንም። በቃ ማንም መጥቶ እንደፈለገ ማንም ፖለቲካ መጥቶ የራሱን ፖለቲካ ለማራመድ የፈለገውን ቃል መጠቀም የፈለገውን ነገር ማድረግ ይችላል። ግን ለጥቂት ጊዜ ነው። እኛ ግን የምንለያይ ሰዎች አይደለንም። ተለያይተንም ያደግን የኖርንም ሰዎች አይደለንም። ስለዚህ አሁን ከጀርባ የሚታየው ኳስ ተጫዋቾች ጠቅላላ ሰብስበን ስለዘራቸው ወይ ስለማንነታቸው ብንጠይቃቸው ምንም በቃ የተለያየ ነገር ሊሆን ይችላል ግን መጨረሻ ላይ ኢትዮጵያዊ መሆናችን ነው የሚታወቀው ስለዚህ ይሄ የተጀመረው ነገር መቀጠል አለ ብዙም ብሎ ላይምሰል አይደለም ወይ የሚመለከተው አካል ወይ መንግስትም መጥቶ እሱ ለመቆየት የሚያሳየው ሲምቦል ነገር መሆን የለበት በቃ የሚጠቅም ነገር ነው ስፖርት የሚሰሩ ልጆች አሉ በጣም ብዙ ልጆች አሉ ስፖርት አስተማሪዎች ስፖርቱ ማደግ ይችላል እኛም መለወጥ እንችላለን ያንንም ማድረግን እንችላለን ግን መንግስትም ሳፖርት ሲያረጋን ባለሀብቶችም ሲረዱን ለጥሩ ነገር ማለት ነው እና በዚህ መልኩ ቢቀጥል ደስ ይለኛል እኔ ሌላ ነገር አሮን ነው እንግዲህ በጣም ይቅርታ በጣም ያው በደንብ ነው ሐሳብን ይገልጽልኝ ሄኒ በጣም እጅግ አመሰግናለሁ የኤሮቢክስ አሰልጣኝ በእውነት በትክክል ነገር ነው ሐሳብን ይገልጽከው እንደው ለመጨረሻ እንደው አንድ ቃል ስጥህና የኢትዮጵያ እግር ኳስ እንደው ቢሆን አንተ በኳሱም በስፖርቱም ሁሉ ያደከውና ኳሱ እንደው ይሄን ያህል ቢሆን ለዚህ ቢሰሩ አገራችን በደንብ ታዋቂ ትሆናለች ትልቅ ቦታ ትደርሳለች ብለ ምንድነው እንደው ቪዥንህን ንገረንና በቃ ላሰናብትህ እሺ ያው ለምንም ነገር ገንዘብ ያስፈልጋል ገንዘብ ፓወር ነው ምንም ጥያቄ የለውም አይደለ እንዴ ገንዘብ አስፈላጊ ነገር ነው ያው ያስፈልጋል የሀገር ኢኮኖሚ ባደገ ቁጥር ስፖርቱም ሊያድግ ይችላል ነገር ግን እኛ አትሊስት ያለንን ነገር ማጥፋት አይደለም ያለብን መጠቀም ነው ያለብን የስፖርት ማዘውተሪያዎች በፍጹም የስፖርት ማዘውተሪያዎች ሊነኩ አይገባም እሱ እኮ አይደለም የስፖርት ማዘውተሪያ ብቻ እኮ አይደለም ፎቅ ተሰራና ፓርኪንግ የለም ሮንግ እኮ ነው በየትኛውም ሎጂክ በየትኛውም አስተሳሰብ ብትሄድ ፎቅ ሰርተህ አንተ መኪና ማቆሚያ ካላዘጋጀ ምንድን ነው በቃ የዛሬን ያሰብከው ማለት ነው የሚሰራውን ባለሀብትም ያንንም ፍቃድ የሚሰጠው የዛሬውን ያሰበው ማለት ነው ይሄ ደግሞ አግባብነት የለውም አስፈላጊ አይደለም በቃ ምናቃቸው ነገሮች አሉ መስተካከል ያለባቸው ነገሮች እንኳን እኔ አይደለሁም ሌላውም ህብረተሰብ የሚያውቀው ነው እና የስፖርት ማዕከል ለምሳሌ አሁን አዲስ አበባ ስቴዲየም ስንት ጊዜ ሆነው
ስንት ጊዜ ሆኖ እኛ እኮ ኳሳጠናል መጀመሪያ እኩልነት በክልል አይደለም ይሄ በደንብ ሊል በቃና ቋለን እኮ እማይሆን ነገር ነው እየተሞከረ ያለው እማይሆን ነገር ነው ሁሉም ክልል እያንዳንዱ የራሱን ክልል ያሳድጋል ለወጣል የኢትዮጵያም ኳስ አብራት አድጋለች አንዱን አሳንሶ አንዱን ከፍ ማድረግ እንደዚህ አይቻለም ደረጃ በደረጃ ሁሉም እንዳቅሙ ይመጣል አዲስ አበባ ላይ የምንኖር ሰዎች አሁን ምንም ኳስ መጫወቻ የለም ስቴዲየም እንኳን በቀጠው አልተሰራም እንደ ሀገር እኮ የአፍሪካ ዋንጫ ከ31 አመት በኋላ እንደገና አንሰን መጣናል አይደለ አሁንም ደግመናል ግን የስፖርት ማዘውተሪያዎች ይታለ ተጨምሯል አልተጨመረም እኮ ጭራሽ ያለውም እየጠፋ ነው ሄደው እና አካሄዱ በሙሉ ነው በአብዛኛው ስህተት ነውና እሱ ሊስተካከል ይገባል ለዛሬ ብቻ ማሰብ የለብንም ይሄንን ሁልጊዜ የምናገረው ነገር ለዛሬ ብቻ ሳይሆን ለወደፊት በቃ ጥሩ ነገር ሰርቼ ልለፍ የሚል ዜጋ ቢመጣ ኢትዮጵያ ውስጥ እኔ ደስ ይለኛል ይሄንን ነው መናገርን ፈልገው ሌላ ነገር እጅግ አመሰግናለሁ ሄኖክ ሄነሪ በእውነት ትልቅ ቪዥን እና ሐሳብን ቢሆን በኢትዮጵያ ውስጥ ስፖርቱ ቢስፋፋ እንዲህ ቢሆን በታዘብከው ነገር ባየሆ ነገር ባለህበት በሰራበት በምሰራው ስራ ሁሉ እግዚአብሔር መንገድህን ቀና ያርግልህ ከኔ ጋር በኤምዲ ስፖርቲን ውስጥ ስላለክ ተተገኘክ ጊዜን አጣበስ ነው ከእስራኤል ሀገር ሁሉ ነገር ስራችሁ ተቃንቶላችሁ በሰላም ወደ ሀገራችሁ ልትመለሱ ምኞቴ ነው ከዞላ ጋር ቆያለሁ አንተን አሰናብታለሁ ቴንክ ዩ እግዚአብሔር ያክብራችሁ ቴንክ ዩ እሺ ዞላ አብረን እንቆያለን ይቅርታ ዞላ አስቀመጥኩ ለምን ሄኖክ መሄድ ነበረበት ለዛ ነው እኔን አንተ ደግሞ አብረን ትንሽ ቆየት ብንል ደስ ይለኛል ብዙ የምንላካቸው ርዕሶች ይኖራሉ ይዚህ የተስፋ ስፖርት ዋና አስተባባሪ እና አዘጋጅ ሆነክ ለ11 ዓመት ቀጥልሃል በ11 ዓመት ጉዞ ውስጥ መቼም ውጣ ውረድና የማይመቹ ነገሮች ተፈጥረዋል ብዙ ድካሞችን አሳልፋችኋል እንደው ምን አጠነከረክ ይሄን 11 ዓመት ሙሉ ለወጣቱ ጠንካራ እንዲሆኑ ጥሩ መልእክት ያስፈልጋል ካንተ ሊማሩ ይገባቸዋል እና ምን አይነት ዲሲፕሊን አርገ ነው ችግሮች ቢመጡ ተቋቁመክ 11 ዓመት ይቀጥልክ እሺ መዝሙራ ምን አለ መሰለህ እኛ በነገራችን ላይ እርዳታ የሚለው ነገር አንዱ ነገር ከኛ ከማህበራችን አንዱ የከማህበራችን ሀሳብ አንዱ ግን ማንም እንደማንኛውም ኢትዮጵያዊ እግር ኳስ ተጫዋች ከዛ ክለብ ተባለ ቅዱስ ጊዮርጊስ ቡና ብሔራዊ ቡድን የተጫወቱ ልጆች በሀገራችን ቅዱስ ጊዮርጊስ ቡና አልኩ ትልቅ ቡድኖች የምንላቸው እነሱ ስለሆኑ በዛ የተጫወቱ ከዛ የሀገራችንን ባንዲራ የለበሱ ልጆች አሉ እዚህ ማህበር ግን በቃ እንዳልኩ ነው ሄዱ ቅዱስ ጊዮርጊስ ቡና ናሽናል ቲም አለቀ በቃ ሁሉ ነገራቸው እዛ ጋር አለ አንደኛ እሱ ነው ሌላኛው ነገር ደግሞ ምን መሰለህ እኛ ይህን ሜዳ ስንይዝ ሜዳው ተሰራ መሰራት ተጀመረ እዛው ፊት ለፊት ትምህርት ቤት ነፃነት ብርሃን የሚባል ትምህርት ቤት አለ እዛ ነው የተማርነው እኛ እረፍትም ስንወጣ እዛ ነው የምንመጣው የምንጫወተው የምንለው ሰፈራችን ስንገባም አቋርጠን የምንሄደው ሜዳ ኖርማሊ ሜዳው ታጠረ ሲታጠር ከዛ ፊት የታጠረው በ35 አብሮ አደግ የሚባሉ በጣም ከኛ ትልልቅ ሰዎች ሽማግሌዎች አብዛኞቹ አሁን በህይወት የሉ ግን ያው እነሱን ሁልጊዜ የሚያውቀው ውድድራችን ሜዳውን በመቆየቱ ኢቨን ይህን ሜዳ ያደረጉት አሉ ይህን ፖሉን በጣም ከሩቅ ቦታ ተሸክመው መጥተው ጨፍ የነበረውን ቦታ ጨፍጭፈው ምናምን ዛሬኛ ለእኛ ያደረሱት በጣም ትልልቅ ሰዎች እነ ደምሰው ጨፌ ቃቶ በቀለ የሚባሉ ሰዎች አሉ ለነ ዳዊት መብራት ለነ ኤልያስ ማምቆ ኢቨን ለእኛም ቢያንስ በባህሪ እንኳን ታንጸን ዛሬ ላይ እንድንኖር እዚህ ሜዳ ላይ ቆይተን በማሰልጠን እንደምን ባላቸው ነገር ባላቸው እውቀት ይህን ሜዳ እዚህ ያደረሱት ሰዎች አሉ። ይህ የምነግርህ እንግዲህ ይህ ሜዳ ከ60 ዓመት በፊት ምናምን ታሪክ ነው የምነግርህ። ያ ሜዳ እዚህ እዚህ ስትደርሰው የሆነ ወቅት ላይ ደግሞ መጣና እነዚህ ማህበሮች ሰሩት ከነሱ ቀጥላሉ ጄኔሬሽኑ ይህ ከተሰራ በኋላ ደግሞ እኛ ደረስ ኦልሬዲ እኛ ስንደርስ ደግሞ ሜዳ መሰራት ሲጀምር ኦኬ ሜዳ ከተሰራ መያዝ አለበት ቢያንስ እንደ ሌሎቹ ሜዳዎች አብሮ መጥፋት የለበት። ይህ ሜዳ ሲጠፋ ከዚህ ሜዳ ጋር በቂርቆስ ክፍለ ከተማ 17 ሜዳዎች ይሰራል እና አሁን ያለው ይህ ብቻ ነው። ሁሉም በቃ ከተማው ላይ አለ የሚባለው ሜዳ ይሄ ነው ትኩረቱ እዚህ ላይ ነው እና ምንድነው ልክ ትኩረቱ ሁሉ ወደ አንድ ቦታ ስለሆነ ደግሞ እኛ ላይ የሚመጣውን ጫና አስበው ፕሬሸሩን አስበው
ብዙ ቻሌንጆች አሉ። ለምሳሌ ከነዚህ ውስጥ አንዱ ምን መሰለህ የሰራ አጥ ወጣቶች እዚህ ቦታ ላይ ገብተው መስራት አለባቸው ይላል። ይሄ ስራ መፍጠር አይደለም፣ የስራ አጥ ወጣቶች ስራ ማግኛ ቦታ አይደለም። ይሄ ትውልድ የምትፈርስበት ትውልድን የምታደምበት የተሻለን እግር ኳስ ተጫዋችን የምታፈራበት በአንድ አቡበከር ነው እኛ አሁን የምንገረመው አይደለም። ማአት አቡበከሮች አሉ እኛ ሜዳ ላይ የምትመጣ እነዚህ ልጆች ግን ይሄ ሜዳ ይህን ቦታ አልፈው እዚህ ጋር መድረስ አይችሉም። ለእነዚህ ልጆች ቢያንስ እኛ የኛ ልጆች እዚህ ተጫውተው እንደነበርኩ በኢትዮጵያ ፕሪሚየር ሊግ፣ በኢትዮጵያ ቡና፣ በቅዱስ ጊዮርጊስ፣ በናሽናል ቲም አለፏል። ከዚህ የሚዘሉ ልጆች ማፍራት አለብን ከዚህ ሜዳ ላይ። ይህን ለማድረግ ደግሞ በመጀመሪያ ነገር መሆን ያለበት ነገር ምንድነው? ይሄ ሜዳ መቆየ እንደነገርኩ ነው። ቅድም እነዛ ሰዎች አልፈዋል አይደል? እኛ ሶስተኛ አራተኛ ጀኔሬሽን አይደል? እኛም ደግሞ ነገ እናልፋለን። ያን ስናልፍ ግን ምንድነው በተቀበልንበት በለሜዳ እያከራየ ሳንቲም እየሰበሰብ መውጣት ቀላል ስራ መፍጠሪያ ቦታ ከሆነ፣ እኛ ግን አይደለም አላማችን። ዋናው አላማችን ምንድነው? የተሻሉ ህጻናቶች መፍጠር፣ የተሻለ ታለንት ያላቸው ልጆች ለዓለም ገበያ ማቅረብ። 285 275 አካባቢ ህጻናቶች አሉ። ብቸኛው አዲስ አበባ ውስጥ በእርግጠኝነት ኢትዮጵያ ውስጥ ምስትለው ይችላል አንድ በሳ ያስከፍል የሚያሰራው ህጻናቶችን ተሳለስፖርት ማድረግ ይመስለኛል። እና እነዚህ ህጻናቶች ምንድነው ከህልማቸው ማገናኘ ህልም አላቸው። እነዚህ ህጻናቶች ዝም ብለው አይችሉ። የዘንድሮ ልጆች ደግሞ ሁሉን ነገር ያውቃሉ። ሁሉ ነገር ቴክኖሎጂ በእጃቸው ነው። ቤታቸው ውስጥ አለ። መሆን የሚፈልጉት ሰው አለ። አርአያቸው አለ። ለምሳሌ በፊት ብዙዎቹን ብጠይቃቸው ምን አለ ምታባሳ መሆን ይፈልጋል ምናምን የሚል ትውልድ ልታገኝ ትችላል። አሁን ላይ ግን ወሎ እኮ ደብረ አይነት መሆን ሲፈልግ ደግሞ እዛ ደብረ አይነት መሆን የሚፈልግበት ቦታ ላይ ለማድረስ የሚረዳው ሰው ይፈልጋል። የተመቸ ሜዳ ይፈልጋል። ህፃናቶች የሚገባቸውን እውቀት ማግኘት አለባቸው። ስለ እግር ኳስ መጫወት ብቻ እኮ እግር ኳስ አለ መጫወት ስለቻል እግር ኳስን መጫወት ስለቻል እውቀት አለ ማለት አለ። እንዴት መጫወት እንዳለብን እንኳን እንዴት መቆም እንዳለብን በትላልቅ ሲሆን ልጆች ላይ እንኳን የምናየው ነው። በልጅ ላይ በትልቁ እኛ በትልቁ ልጅ ላይ የሚጫወቱ ልጅ ላይ እነዚህን ልጆች ለማስተማርም የሚፈልጉበትን ቦታ እንዳልኩ ለማስገትም ይሄ ሜዳ ያስፈልጋል። ይሄ ሜዳ ለማቆየት ደግሞ ብዙ ቻሌንጅ አለው። በጣም ብዙ ቻሌንጅ አለ እና ያንን መቋቋም ራሱ በጣም ከባድ ነው እና እኛ በዚህ ነገር ስንቆይ እንዳልኩ ነው። ለምሳሌ ሰዎችን መርዳት ስንረዳ እነዚህ ስሜር ተጫዋቾች መጡ፣ ሰዎች ተሰበሰቡ፣ በቀን ለሶስት ሰነቶ ይህን ነገር ፋሲያ ያል ያንን ማዘጋጀቱ በራሱ በጣም ከባድ ነው። ሲያዘጋጅ ቻሌንጆቹ አሉ። ለምሳሌ ሰው ሲሰበሰብ ከሁኔታ አስቸግረሃል፣ ብዙ ነገር አለው እና ይህንን ውድድር ስታዘጋጀው ብዙ ከባዶች ነገሮች አሉ። 2000 እና 3000 ሰው እየመጣ ይህን ሰው ራሱ በሰላም ሸኝተ አልኳስ እግር ኳስ አሳይተ በሰላማዊ መንገድ ወደ ቤቱ መሸኘት ራሱ በጣም ከባድ ነው እና ይህም በራሱ ሪስክ ያለው ነገር ነው እና ብዙ ቻሌንጅ አለው እና ያው ይህ ሰዎችን መርዳት የእኛ ከማህበሩ ከተስፋ ለስፖርት ማህበር አንዱ ነው። በእግር ኳሱ ምክንያት በእግር ኳሱ ሰበብ አድርገን ለዚህ ጋር ለ388 ሰዎች እንረዳለን። 2 ሰዎችን ደግሞ እንደነገርኩ እውቅና ይሰጣል። እውቅና እናመሰግናለን። እስከዛሬ ላደረጋችሁ ነገር በኢትዮጵያ እግር ኳስ ለሰራችሁት ነገር እናመሰግናለን የሚል ማስታወሻ ነገር ይሆነ እንሸልማለን እና ይሄ ነው የዚህ ፕሮግራም በአመት አንድ ጊዜ የሚደረገው። ከዛ በተረፈ ግን ማህበሩ ሁልጊዜ አመቱን ሙሉ ስራ ስፔሻሊ ህጻናት። ከዛ በተረፈ ግን 1-4 ዓመት ሆኖናል ትልቅ ፕሮፖዛል ቀርጸን ሜዳው የተሻለ ሆኖ የተሻለ ኦልሬዲ እንደ አካዳሚ ማድረግ የተፈልገው አካዳሚ ስለ እኛ ሀገር እንዳሉት አካዳሚዎች አይደለም። እንደነገርኩ ነው አናስከፍልም እና በነፃ ነው የምናሰራው። አንዱ አካዳሚ ተብለው የሚሰሩ አሉ በእኛ ሀገር ደረጃ ግን እዛ ቦታ ላይ ምንድነው ተከፍሎ ነው የሚሰሩ እነዛ ህጻናቶች። አብዛኛው ጊዜ ደግሞ የምንም ግልጽና የማያደራደር ነገር የሌለው ነገር ሄዳል ይመጣል ምስል ያን ሄዳል ደግሞ ካለው ነገር ላይ ቀንሳ የሰዎችን አስጨነቀ 1000 እና 1500 ብር ክፈል ማለት አትችል። ስለዚህ እኛ በምንችለው ነገር ማንም እንደምንል እነዚህን ህጻናት ልጆች ላይ አንድ ቦታ ላይ ማለት ማሰብ ነው እንጂ እንደሌሎቹ ከፍተ ዝም ብለህ የስራ አደላኔ ገንዘብ ማግኛ ከሆነ ያ ነገር ልክ አይደለም። ምክንያቱም እኔ የምሰራው ማሰራለኝ ነው።
ሌላ ገንዘብ ማገኘባቸው መንገዶች ይኖራሉ። ምንም ይሰራል፣ ግን በእነዚህ ልጆች ገንዘብ ማግኘት አግባብ አይደለም። በእርግጥ የሆነ ከላይ እኮ ልትጠቀም ትችላለህ። የምትጠቀመው ምንድነው? የልፋት ውጤቶች ሊሆን ይችላሉ። የዛሬ 10 ዓመት፣ የዛሬ 5 ዓመት፣ የዛሬ የሆነ ዓመት ተጠቃሚ ልትሆን ትችላለህ። እንደ ማህበር ማህበሩም ደግሞ ትልቅ ደረጃ ሊደርስ ይችላል። ግን እንደ ሀገርም ደግሞ አንድ ልጅ እንኳን ከኛ ማህበር ወጥቶ በትልቅ ደረጃ ብናይ ልማችን ስለሆነ እዚህ ላይ በደንብ ጠንክረን የምንሰራው እጅግ ደስ ይለኛል። ዘላለም በቀለ የተስፋ ስፖርት ዋና አስተባባሪ በኤምዲ ስፖርት ኒውስ ላይ ከኔ ጋር ስለሆንክ፣ ኤምዲ ስፖርት ኒውስ ለኢትዮጵያ እግር ኳስም ስፖርት በሙሉ ጥሩ የሰሩ ሰዎች እየሰሩ ያሉ ሰዎች መከበር፣ መደነቅ፣ በርቱ፣ ቀጥሉ ማለት አለብን የሚል ነው ራዕይ ያለው። ሁላችሁም ለኢትዮጵያ እግር ኳስ እየደከማችሁ እየለፋችሁ ያላችሁት ይሄ ትልቅነት ነው። እነዚህን በተስፋ ውስጥ ያሉትን ራዕያችሁ ራሱ ስማችሁ ተስፋ ነው። ተስፋ ለመሆን ነው ለሁሉም ለእግር ኳስ ተጫዋቹ። ኳስ አቆሞ ሌላ ቦታ አልባሌ ቦታ ከሚውል አንድ ላይ ሆነን በተስፋ አንድ ላይ እንስራ ነው እና የኢትዮጵያ እግር ኳስ እንደው ዓለም ላይ በአሁን ባል በምናየው አንተም ባየኸው ቁጭት ይኖራል። አሁን ተጫውቶ ያለፉት ልጆችም ቁጭት ይኖራቸዋል። እንደው በምን አይነት ስልጠና ቢሰራ ነው ብሎ ይናገራሉ ብዙ ጊዜ። እስቲ አንተ ብዙ ጆሮ አንተ ጋር ይነግሩሃል። ስልጠናው እንዴት አድርገን ብንሰራ ነው እንደ ሀገር ከፍ የምንለው? ለምን ሀገራት አሁን ኳሱ ፈጠነና የፊዚካል ዴማንድ ፈልጓል እና ምንድን ነው የሚሉ ለምን ጥሩ ጆሮ እዛ ጋ አለ እናንተ ጋር እና እነሱም ቁጭታቸውስ ምንድን ነው? አንተ ጋር ቁጭት ቢሰራ ምን ቀረ? ኳስ ማንከባለል ለመቻል ምን መቅደም ነበረበት? እንደ ሌሎቹ እንዳደጉት ሀገር አንተን ስ ያሳብ እሺ፣ ያው ምን መቅደም አለበት ካልከኝ፣ እኛ ሀገር ምንም የለም፣ ዜሮ ነን። ዜሮ ነን ስልህ ያው ቁጥር የሚጀምረው ከዜሮ ከሆነ ዜሮ ነን። ስለዚህ አሁን ከዜሮ ነው መጀመር አለብን ብዬ አስባለሁ። እንዴት ነው ከዜሮ ነው መጀመር አለብን የምለው፣ ለምሳሌ የኢትዮጵያ ትልቁ ሊግ የኢትዮጵያ ፕሪሚየር ሊግ ምናልባት አይተም ሊሆን ይችላል፣ ትከታተልም ሊሆን ይችላል፣ አላውቅም። የሚጫወቱበት ሜዳ አሁን ከአንተ ባክግራውንድ ከሚታየኝ ከኛ ሜዳ ያነሰ አውቁተው ምን ብለው ምናምን፣ ከዛ በስድስት ቀን ውስጥ ወደ ናሽናል ቲም ሄዱና ደግሞ አሪፍ ሜዳ ላይ ጌም ያደርጋሉ ማለት ነው። ይሄ ማለት እነ እንግሊዝ እና እነ ስፔን እና ፈረንሳይ የሚያደርጉት ዓለም ላይ ያለ አሰራር። እኛ ግን ከጭቃ ወጥተህ በስድስት ቀን ውስጥ ቲም ሰርተህ ዓለም ላይ ለመቆቃቀር አትችልም። እሱም ብቻ ሳይሆን ቀደም እንዳልኩ ነው፣ ከዜሮ ነው መጀመር ያለብን። ስለ እያንዳንዱ ስልጠናው የእኛ ሀገር ተጫዋቾች ወይም የእኛ ሀገር አቅም የእኛ ሀገር ታለንት ምንድን ነው፣ በመጀመሪያ ደረጃ ምንድን ነው ያላቸው የእኛ ሀገር ልጆች የሚለው መታሰብ አለ። ከዛ በተረፈ ግን ዋናው ነገር እነዚህ ልጆች ምን አላቸው ብሎ የሚያያቸው ሰውየው ራሱ፣ ለምሳሌ አሰልጣኝ ነው አይደል የሚባለው፣ ያ አሰልጣኝ ራሱ አሰልጣኝ ማለት እኮ የሰለጠነ ሰው ማለት ነው። በመጀመሪያ ደረጃ እሱ ራሱ ሰልጥነዋል፣ እነዚህ ልጆች የሚያሰለጠናቸው ሰው ሰልጥነዋል ወይ ሰልጠኗል ወይ ብለህ ስትጠይቀኝ እኔ አላውቅም። አብዛኛዎቹ ልጆችን ታያቸዋለህ፣ እኛ ሀገር ይመጣሉ። በጣም ሲመጡ ታለንት አላቸው ምናምን፣ የሆነ ቦታ ላይ ሲደርሱ ኃይለኛ ተራቀጭ ወይ ምናምን ሆኖ ይቀራል። ለምን? የቱ ጋር ሲደርሱ? አሰልጣኝ ጋር ሲደርሱ ከሆነ ስለዚህ አሰልጣኙ ራሱ አሰልጠነም ይህን ሰው ለማብቃት ባለው ታለንት እንኳን ለማስቀጠል ትንሽ ይቆርጣል። ዘሌ ቁርጥ ቁርጥ ይላል፣ ይቆርጣል። ዘሌ ይቆርጣል። በአጠቃላይ ያለ ነገር እዚህ ነገር ላይ ኦልሬዲ ልጆቹ ላይ የሚሰራ ተውራቱ መሰልጠን አለበት። መሰልጠን አለበት። ስለተጫወተ ሁሉም ሰው የአሰልጣኝነት እውቀት አለው ማለት አይደለም።
እንደነገርኩ ነው ለተጫወተ በጣም ስፔክ አለ ግን ጫወት በራሱ ለ97% ድርሻ አለ ግን ምንድነው እነሱ በስልጣና የመጡበት መንገድ አለ ተቀበሉት የመጡት ነገር ስለዚህ ይሄ ነገር ምንድነው በትምህርት መታዘዝ አለበት መማር አለባቸው መውጣት አለባቸው ከኛ ሀገር ዘርፋ ሲስተም ወጥተው ሌላው ዓለም የደረሰበት መንገድ ላይ ደርሰው መማር አለባቸው ከዛ ወደ ራሳቸው ደግሞ አስበው የኛ ሀገር ምንድነው ዓለም የደረሰበት ምንድነው ወለ ወደዛ ስልጣና ውስጥ መግባት ያለበት ያን ለማድረግ ምንድነው ለነገርኩ ነው ታስር ነው መስሎኝ መጀመር ያለበት ከዜሮ መጀመር አለበት ከዚህ በየሰፈሩ ሜዳ የለም አስፋልት ተዘልቶ ነው ውድድር ሰው ፋስ የሚጫወተው የት ሄዶ ይጫወት እኛ ሜዳ ላይ ያለው የጫና ብዛት ለነገር አልችልም ያለው የሚመጣው ህዝብ ብዛት በየሰፈሩ ቢሆን እዚህ ግድዚህ ድረስ ተሳፍቶ የሚመጣበት እዚህ ድረስ መኪና ነርቶ የሚመጣ ምንም ነገር የለም እየሰፈሩ ሜዳ አገር ኳስ ሜዳ ያስፈልጋል በቃ ዳር አገር ኳስ ሜዳ ያስፈልጋል ስለዚህ ደግሞ አሁን ደግሞ ሜዳ ይሰራል የተወሰኑ አጫጭር የሚሆኑ ምንም ምንም ይሰራል ከዛ ይቆለፋል ከተቆለፈ ምንም መስራት አያስፈልግም ማለት ለመቆለፍ ማንም ሰው የገባ መስራት አለበት ይህን ልጅ መጥቶ ሜዳ ካልዋለ እኮ ከየት አምጥተህ ኳስ ተጫፍ ልታደርገው ይችላል ከየት አምጥተህ ሰው ልጅ ልታደርገው ይችላል ሜዳዎች በየሰፈሩ መሰራት አለ ወይ ሆይ ያየን በራይ ቡድናችን አገሩ ላይ ከተጫወተ በጣም ነው ይባላል ይወጣ እየተሰደደ ነው የሚጫወተው በአገራችንም እየተጫወተ ነው ፋልጃን እንኳን ተሰደደ እነዚህ ነገሮች ካልተስተካከሉ በስተቀር ባለው ስለ እግር ኳስ ማውራት ስለ እግር ኳስ ሁልጊዜ መነጋገር እኔ የሚመስለኝ በቃ እኛ ኳስ የምንወደው ኳስ እንትን የሚለው ሰው ብቻ የሚያወራበት እንጂ እኔ ሌላው አካል ይጨነቅበታል እንጂ አላስ እንዴ አይነት ነገሮች ካልተስተካከሉ በስተቀር የኛ እግር ኳስ አሁንም ቢሆን ተጠቅሚልበት ነገር ይመራል ያለስ 31 አመት ተባለ 8 አመት ከዛ ተቆጠርንና አለፈን ከዚህ በኋላ ስለሞስም ከዚህ ነው የምንጠብቀው እንደ አልኩ ነው ቀደም እንደነገርኩ በዛ በጭቃ ሜዳ የተጫወት 40 አመት ነው ተጠብቆ ይችላል ምንም ጥያቄ የለም ምን አድርገው ሄዱ ልጆቹ ወጣ ምንም የለም ማንንም እዚህ ጋር አሁን ልትወቅሳት ይችላል ማናቸው ነው ለምን ልጆቹ የሚመጡበትን ነገር ያሰጡ አብቁቶ መጥቶ አቆሙን የጨረሰ እንዴት ስለ ፓስ ሊያስብልኝ ይችላል እንዴት አድርጎ እዛ ሄዶ ምን ሊሰራት ይችላል ካሉ ሰዎች ጋር እንዴት ሊፎካከር ይችላል የኛ እኮ በጣም የሌለ ገብቷል ምን መቼም ያው ምን ነገር ይገባል እኔ ካለኝ ያለኝ እንዴት ለኳሱን ለማየት ጎብተ ስቴዲየሙ ባዶ ጭቃሞ ሆኖ ምን ብሎ እንዴት ይሆናል አሁን አንዳንዴ እኮ እኔ አፍራለሁ ባይተላለፍ ይሻላል ላይቭ በዚህ ዓለም ባያየን ይሻላል በጣም ወደኋላ ነው የቀረ ከዚህ ነገር ውስጥ ለመውጣት ሁሉም ሰው ነው ማሰብ ያለበት ሁሉም ግን ከዛ በፊት ግን የሚመለከታቸው አካሎች በደንብ ሊያስቡበት ይገባል ኢቨን ብሔራዊ ቡድናችን እንደነገርኩ ሁለት ዓመት ተሰዷል አሁን የሚገርም ይፈልጋል ምንም የታየ ነገር የለም ምንም የሚሰራ ነገር ምንም እኔ አሁን እኛ ሀገር ስቴዲየሞች ይሰራል ድንጋይ መቆለል 60 ሺህ 70 ሺህ ሰው አይግባ 20 ሺህ ሰው ይግባ 15000 ሰው ይግባ አይመለከተኝም ግን የተመቻቸ ሜዳ ይኑር በቃ የመጫወቻው ሜዳ ላይ እንኳን ቢታሰብበት እኛ ድንጋይ ላይ እንቀመጥ ችግር የለም ተመልካች አይደለም ድንጋይ ላይ እንቀመጥ ይህም ቢያንስ የሚጫወቱበት ሜዳ እንኳን ምቹ ይሁን 60 ሺህ 70 ሺህ ሰው ስቴዲየም መስራቱ ዋጋ የለው እዛ ላይ ከመድረሳችን በፊት እንደው አዲስ አበባ ስቴዲየምን የሚያክል ራሱ አዲስ አበባ ስቴዲየም ለመግዛት ቆሟል አሁንም ሳሩ ይነሳ ተብሏል ድጋሚ ሳር ተክለዋል ሳሩ ይነሳ ተብሎ በካፕ ትእዛዝ መጥቶላቸዋል ስለዚህ ይህን የሚቀጥልበት ነው ኢቨን ሊጋችን አዲስ አበባ ላይ አይደረግም በዚህ ደረጃ ሆነ እንደው ለኢትዮጵያ እግር ኳስ ማደግ ለማውራት ራሱ በጣም ከባድ ነው ግን ምንድነው ተስፋ ስለማትቆርጥ እግር ኳስ ስለምትወድ ሁሉም በያቀሙ እኛም ደግሞ እንዳቀማችን እንለፋለን እኛም በራሳችን መንገድ ለመስራት ምን ሞክራለን ግን የሚያገደም ነገር አለ የሜዳ እኛ ሜዳ አይደለም የመንግስት ሜዳ ነው ኦሬዲ እኛ በሚሰጠን ኮንትራክት ልክ ነው የምንቆየው ነገውጡ ስንባል እንወጣል ይሄ ምንም ጥያቄ የለው በሆኑ ሰዎች ፍቃድ ይቀመጣል በሆኑ ሰዎች ሲመጡ ደግሞ ልክ እንሰራ ይችላል የእኛም ሀገር እግር ኳስ እንዲገኝ እግር ኳሱ ላይ የሆነ ክለብ አመራር እግር ኳስ የሚወድ አመራር ከመጣ እግር ኳስ ክለቡ ራሱ ጥሩ ነው በፋይናንስ ላይ ኢቫንስ ላይ ጥያቄ ይሆን ምናምን
ما يمتع صوصي مدى عنده إيه ملا الفرن ملا سوونا برقوات كلابو إنجا ده بدا ليا تسنو ناشناكو ملي مدى ليا تسنو عجر لي مدى تلالي بدم بمياتين يتمسر عقال لبدا عقر عجل لا يالو تسفر ميدوش باقوابو ليانزو بما لما عبرتن يسرد بلا ما عبرتن يسرد عندما لكون ده قدم سرع فلاقي بميدو سرع مفتر ستاوان يعني ستطلع برقوات مياس باقوابو ميدو تليز لميشر باقوات مسرع لباكو እንኛ ደግሞ አሁን ለምሳሌ ነው በደይቀ ምንም አቀም የለም ለመስራት ግን 40 እና 50 ሚሊዮን ብር ፕሮፖዛል ይዘን ቁጭ ካል 3 እና 4 አመት ነው የተሻለ ሜዳ ለመስራት የተሻለ ጂምናዚየም ለመስራት የተሻለ ስራጥንም የሚሉትንም ሰዎች ሙያተኛ የሆኑትን ሰዎች ለማስተጋ 300 የሚደርሱ ሰዎችን የሚያስተምርና ማጥሮ መስራት የሚችል ትልቅ ህፃናቶች ላይ መስራት የሚችል ትልቅ እኛ ተቻለን በራሳችን ሞክረን ካልቻልን እንተዋለን አደለም ነው በቃ መጨረሻው ላይ ስለሰጠው ተጠዋለ ታቀመ ባይ ግን እኛ ለዓለም ገበያ መሆን የሚችሉ ልጆች አሉ ህፃናት የሚገርም እኔ ቪዲዮም ቀርጬ አንድ ቀን አስቀርጬ በደንብ ልከናል ታያችኋል 12 13 አመት ልጆች 14 15 አመት ልጆች በጣም ተገርመ መታይባቸው ልጆች ግን መንገዶቹ ላይ ተዘጋጉ ሆኖ እነዚህ ልጆች የቱ ጋር ተነሳቸው ይችላል አሁን ቅድም እንዳልኩ አሰልጣኞች ክፍለ ለሆነ ነገር አድርገ ምን ብለ ጊዮርጊስን አቡና መስለባቸው ቆላኒ በተወውን ይችላል እልሜ እነዚህ ጊዮርጊስን አቡና ላይ ማድረስ አይደለም እልሜ እነዚህ ይሄን ሜዳ ይዞ ያከራዩ ገዘመ ተሰባለ እልም አለንኛ ተስፋ ለስፖርት ይባል ተስፋ አለን በእኛ ላይ ያለየነው ነገር በዚህ ልጆቻችን እናየው እኛ ወሰልከናል ናቸው ልጆች እናየው ተስፋለና ግን ያው እኛ ሀገር ምንድነው እንደምታየው ያለው ነገር ሆነ ነገር ተፈጠረ አካዳሚ ሲባሉ ግን አካዳሚ ይከፍታል ክለብ ያጣው ተጫዋች ሲነሳና አካዳሚ ይከፍታል የሚከፍተው ግን ስራ ማግኛ ልጆቹ የሆነ ቦታ ላይ ማድረሻ አይደለም ያሰ ያ ተመለስ ስልክ ገብቶ ይከፍታልና ለትውልዱ ለማሰብ ከትውልዱ ጋር አብሮ ከጄኔሬሽኑ ጋር የሚሄድ ስራ መስራት ላይሆን ይችላል በታሰባቸው ባንድም በኩል እንዳገረም ቢዝነስ ናቸው አቡበከር የሚያመጣው ገንዘብ ቆለኛ አንዱ አቡበከር የሚያመጣው ገንዘብ ቆጥቀማል አይደል ወጪ ምንዛሬ ችግር አለብን አይደል ወጪም አቡበከር ከዛ የሚያመጣው ገንዘብ ሳውዝ አፍሪካ ላይ ኢንቨስት ያደርጋል ነው ቆአገራችን ላይ መጥቶ ነው ኢንቨስት የሚያደርገው በቃ ይሄ ነው ኮብር ፓስ ማለት ይሄ ነው አቡበከርን ከሰይድካ ያርጋሮ ነን ተሰነለው ስናቀው እኮ ልጅ ምን አይነት ልጅ እንደነበረ ከየት እንደመጣ እናቀዋለን እኔ በቃ ልክ እንደዚህ ከኛ ጋር ከሰፈር ውስጥ እንደዚህ ይወጣል የተለየ ነገር ነው ሱድለኛ ስለሆነ እዛ ቦታ ላይ ደርሷል ብዙ ልጆች አሉ ራሳው በቀር የሚናገራል 100 የሚሆኑ ልጆች በእኛ ሰፈር ውስጥ አሉ ከኔ ይበልጥ ይላል ኢንተርቪው ታደርገው ሰምተው እና እነዚህ ልጆች ግን ቦታው ላይ የሚያደርሳቸው ሰዎች ለቦታ መንገድ ያስፈልጋቸዋል ፌንስ የተሻለ ሰው ማግኘት አለባቸው የተሻለ ቅድም እንደነገርኩህ በቃ ማምነው ነገር ለልጆቹ በቂ እውቀት የሚሰጣቸው ሰው ያስፈልጋል ዝም ብሎ ከነሱ ሁሉም ፈጣን ሁሉም ሰው አካዳሚ እየተፈተ ሁሉም ሰው እንደዚህ የሚሆን ቆና ያለው ለጥንካኔ ለልጆች ለልጆች በሚታሰበው በደረጃ ላይ ማሰብ ከተቻለ ማንንም ሰው ከሚፈልገው ነገር ደረጃ ላይ ሊደርስ ይችላል ነው ያሳበኛ ብዙ መሰራት የሚጠበቅብን ግን ያው እንደነገርኩ ነው ከዚህ ነው ነገር ምንም የለም ይቅርታ እንግዲህ ነው እጅግ በጣም ደስ ይለኛል ዘራን በቀለ የተስፋ ስፖርትስ ዋና አሳባሪና አዘጋጅ በ35 ሜዳ የጤና ስፖርት ውድድሮችን የሚያዘጋጅ ለኢትዮጵያ እንደሰማችሁ ተስፋ ስፖርት ነው ተስፋ ሆናችሁ ወደፊት እንደምንቀጥል ተስፋ አደርጋለሁ ዋናው አላማችን የኤምዲ ስፖርት ኒውስ በኢትዮጵያ ስፖርትስ ይደግ ስፖርትስ እንዴት አርጎ ይደግ የሚለውን ከላይ ካሉት ሰዎች ጋር ይወያያል ከመሃል ደግሞ እየሰሩ ካላችሁት ከእናንተ አይነት ጋር በትክክል ስራውን ላይ ሜዳው ላይ እየሰራችሁ ባለው ላይ ትክክለኛው ሐሳባችሁ እቅዳችሁ ሐሳብ ከግብ እንዲደርስ
እናንተ መብራት አለባችሁ እናንተ መደገፍ አለባችሁ በትክክል ሐሳባችሁን ሰው ሊያቀላችሁ ይገባል ለቅናችሁ ሰው ሊያቀላችሁ ይገባል በሚል አላማ ነው የኤምዲ ስፖርት ኒውስ በአጠቃላይ በሶሻል ሚዲያው ላይ ጥሩ የካፖርቲካ ባሻገር ይሄ የስፖርት እንዲስፋፋ አላማችን ተቀደ ባለን እቅድ አማካኝነት ነው ከእናንተ ጋር ዛሬ ተገናኘ ነው አላማችሁ ከግብ ይደርሳል ተስፋችሁ ከግብ ይደርሳል ችግሮች ሁሉ በመማከር በመስራት ነው የሚታለፈው እናንተ የምትታረጉት ነገርና እናንተ የምትሰሩት ስራ ትልቅ ነገር ነውና እናንተ እንትብረቱ ነው ምንፈልገው እንደው ቀራ የምትለውና እንደው ሐሳቤን ጨምራለሁ ማጠቃለያ ሰጣለሁ ኢትዮጵያ እግር ኳስ በዚህ መንገድ ቢጓዝ እነዚህ አሁን ያላቸው ሐሳቦች በሙሉ በአንድ በኩል ብናጠቃለንና ብናበቃ ደስ ይለኛል እጅግ ደስ ይለኛል ካንተ ጋር ስለነበረን ጊዜ እሺ መዝሙራው እኔ መንገድ አው ለነበረ ነገር በጣም ማመስገን ነው በጣም ደስ ይለኛል ያው አንተ ምስራችን አይተ ነው አክብረ ፈልገ መጣውና ያው ለኛ ቀላል ነገር አይደለም ያው 11 አመት ሲቆይ 11 አመት እንደዚህ አሁን አከተመ አገራችን ሚዲያዎች እንደሚስፋን አለ ከዛ አልፎ ደግሞ አንተ ደግሞ አንተ እንደዚህ ለዚህ ለሰራነው ስራ እውቅና መስጠት ነው እና መሰግናለን እኛ በጣም ደስ ይለናል እኛ ምንም አሁን እንደዚህ ነው ቀረ ነው ምናምን ምን ነገር የለው ምን መሰለ በቃ አንድና አንድ ነው ሐሳባችን ሻዱ ትይዘው ተፈልደው እኔ ምን ተስፋ ማልቆርጠበት ብዙ ነገር አለ ለምን መሰለ ለምሳሌ አንድ ኳስ ተጫዋች መፍጠር ባልችል 375 ህጻናቶችን ይዤ ቢያንስ ጤነኛ በቃ ውስጥ ሌለ ስፖርተኛ የሆነ ኢንጂነር ለፈጠር ይችላል የሰው ልጅ ህይወት መንገዱ ስለማይታወቅ ማለት ነው ዶክተር ለፈጠር ይችላል ቢያንስ ጤነኛ ስፖርተኛ የሆነ ሰው መፍጠር ራሱ በራሱ ጥሩ ነው እና እኛ እንደ ራሳችን በሚንችለው አቅም ሀገራችን እየረዳን ነው ስለዚህ እናስባለን ግን ምንድነው የመስራት ልጅ የመስራት አቅም አለ ልጅ የመስራት አቅም አለ እና እስቲ እንገናኛለን ሌላ ጊዜ በዝምራ በተቻለ መጠን ሁላችንም እስቲ እንግዲህ የተነጋገርን የተሻለ ነገር ለመስራት እንሞክራለን ለኔ ለጊዜው እንግዲህ ሆነ ያለው ነገር ከዛ በተረፈ ግን የመጨረሻ መልእክት የሚሆነው ስፔሻሊ በዚህ በነዲያኖች ኔምር ዳቴ ፋስቶሪጀር ላይ ተጎናችን ለነበሩ ነሄኖክ በጣም ነሄኖክ ብዙ ስራዎችን ያገዘን ብዙ ሰዎችን ያመጣል ወንድማችን ነው ያበረታ ላከና ስፖርት ማበረ ኮሚቴ ነው ግን ለውድድሩም እንደ ኮሚቴ ሆኖ ነው የሰራው እኔ ደግሞ የደስፋል ስፖርት ዋና ሰብሳቢ እንደሆነ ኢትዮጵያው ያን ስፖርት ማህበር አባል መስራችም ይዛማለው እና እኛ እዚህ ጋር ለተደረገልን ተጫዋቾች ለምሳሌ ለአስተማሪ ተጫዋቾች የጤና ቡድኖች ሁሉንም አመሰግናለሁ ከዛ በሁሉም ግን እኔ መዝሙራ በዚህ ጊዜ ውስጥ ሁላ በጣም ማመሰግናቸው የኔ ማህበር ተመቸኝ የደስፋል ስፖርት ማህበር ተመቸኝ ለምን መሰለህ እነሱ ብዙ ጥያቄ ኢኮኖሚካሊ ጥያቄ አለ አዲስ አበባ ውስጥ አሁን ብዙ ችግሮች አሉ ጫና አለ የላይፍ ጉዳይ አለ ምናምን የሁላ ነገር ሳያስገድዳቸው ለዓላማቸው ብቻ በመቆም ካሳባቸው ከዓላማቸው ዝንፍ ሳይሉ በዚህ ውስጥ የሁላ አመት አብረውኝ ለቆዩት ለእኔ ለማመሰግኞቼ ለሁሉም ለተስፋል ስፖርት ማመሰግኞች በጣም ከልብ ነው የማመሰግነው በጣም ነው የምወዳቸው በጣም ነው የማከብራቸው ይሄ መልዕክት እንዲደርስልኝ ነው አመሰግናለሁ አጅግ ደስ ለኛል ዛላን በቀለ የተከታተፋ